የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። ብፁዕ አቡነ እንድርያስ የሊቃውንት ጉባኤ የበላይ ኃላፊ የቅዱስ ሲኖዶስ አባል የተከበራችሁ ሊቃውንተ ቤተክርስቲያን የተከበራችሁ ከሩቅም ከቅርብም በእመቤታችን በወላዲተ አምላክ በቅድስተ ቅዱሳን በድንግል ማርያም ምልጃና ጸሎት በዚህ የደረሳችሁ የእግዚአብሔር ልጆች እንደምን ዋላችሁ? እንዴት አመሻችሁ? እንደምን ከረማችሁ? እንኳን አደረሳችሁ። እንኳን ደስ አላችሁ። አንዳምላክ በሚሆን በአብ በወልድ በመንፈስ ቅዱስ እንደምን ዋላችሁ? እንደምን ከረማችሁ? ልዑል እግዚአብሔር የተመሰገነ ይሁን። ቅረቡ ሀቢው ወያበርህ ለክሙ ወይትሐፈር ገጽክሙ። በጾም በጸሎት በሃይማኖት ወደ እግዚአብሔር ቅረቡ። ገጸ ልቡናችሁ አፍሮ አይመለስም። ወደ እግዚአብሔር ቀርቦ ዋጋውን ሳያገኝ የተመለሰ አፍሮ የቀረ ሰው የለም። ዝንቱ ነዳይ ጸርሃ ወእግዚአብሔር ሰሞ። ማንኛውም ድሃ ሰው ችግረኛ ሰው ወደ እግዚአብሔር ልመናውን አቀረበ፣ እግዚአብሔርም ሰማው፣ ችግሩንም አስወገደለት። እግዚአብሔርን ጠይቆ ችግሩን አቅርቦ ችግሩን ሳይፈጽምለት የቀረ ማንም ሰው የለም። አቀራረቡ ግን እየበሉ እየጠጡ እየተደሰቱ እያጨበጨቡ አይደለም። በቁራጥ አይምሮ በአጭር ታጥቆ ምግብ ቀንሶ እያዘኑ እየጾሙ እየጸለዩ ጥሬ እየቆረጠሙ በሀዘን ሆኖ ብንጠይቀው የሀገሪቱ ችግር ሲፈታ አንድ ቀን አይውልም። ነገር ግን ሰው የለም፣ አፍ ነው እንጂ ልብ የለም። ትምህርት ሲበዛ ደግሞ ጎልፍ ስለሆነ አይምሮውን ይማርከዋል። እውነተኛውን ከሐሰተኛው ልጅቱ ለማወቅ አይችልም። በሀገሪቱ እንደምታውቁት በአሁኑ ጊዜ 78 ቋንቋ የማይናገር ሰው የለም። ነገር ግን እውነት ባለመኖሩ በችግር ላይ ችግር መከመር እንጂ ችግሩ ሲቀነስ አይታይም። ስለዚህ ወደ ተሰጠኝ ርዕስ ነው የሚሄደው። ከችግረኞች አንዱ አባታችን አዳም ነበረ። ዝንቱ ነዳይ ጸርሃ ወእግዚአብሔር ሰሞ። ይህ ችግረኛ ሰው የመጀመሪያው ፍጥረት የተሰጠውን ትእዛዝና ሕግ ባለማክበሩ ጠላት ስለተጫወተበት ከፈጣሪው ሕግ ወጣ። ከችግሩ ብዛት አንጻር ብርሃን ለብሶ ብርሃን ተጎናጽፎ ከጓደኛው ጋር በገነት 7 ዓመት ከሶስት ወር ከ17 ቀን ሲኖር በህይወት ይኖር ነበረ። ከ99 ነገደ መላእክት እንዳንዱ ሆኖ ፈጣሪውን በአካል እያየ ሲያመሰግን ኖረ። በመጨረሻው ቀን ጠላት እንቅልፍ የለውም እና እንቅልፍ የሌለው እረፍት የሌለው ጠላት አሳስቶ የማይበላውን እንዲበላ አስገደደው። የማይበላውን በላ፣ የማይደፈረውን ደፈረ። ስህተት ተፈጠረ። ፈጣሪ ተቀየመ፣ ተቆጣ። ክብሩ ተገሰሰ፣ ተገፈፈ። ራቁታቸውን ቆሙ። መማር ጥሩ ነው፣ አለማወቅ አለማሰብ ግን ይኸው ጨለማ ያጎናጽፋል። ሕግን አለመጠበቅ በጨለማ ያኖራል። ስለዚህ ከፈጣሪ ፍቅር ተለየ፣ ራቀ። ፈጣሪ ከራቀ ማን ነው የሚቀርበው? ጠላት ነው። ዲያብሎስ በነፍሱም በስጋውም ተቆራኘ፣ ወረሰ። ስለዚህ ፍጡር ከፈጣሪው ከራቀ ጨለማ ይወጣዋል፣ ጠላት ይሰለጥንበታል፣ ክብሩ ይሰወረዋል፣ ብቸኛ ይሆናል። ሰይጣን ከነ ሰራዊቱ ዘመተበት፣ ወደቀ። ብርሃን ለብሶ ብርሃን ተጎናጽፎ ከመላእክት ጋር አንዳንዱ ሆኖ ቅዱስ ቅዱስ እያለ ሲዘምር የነበረው እንኳን ሊዘምር የሚበላው የሚጠጣው የሚለብሰው አጣ፣ ተዋረደ። ሰይጣን ዘመተበት፣ ወደቀ። ይህን ችግር ማን ይፍታው? አሁን ወደ ጾሙ እየመጣሁ ነው።
መለሻውን ይሄ ይርኩላችሁ ነው ተሰሙ እንደሆነ ክብሩ ተገፈፈ ህይወቱ ጠፋው ብቻኛ ሆነ ሰይጣን ጠላቱ በነፍሱ በስጋውም ተቆራኘ ይህን ችግር ማስወገድ የሚቻለው ፈጣሪ ብቻ ረጅቁን ጠላት በረጅቅ መሳሪያ አስወግዶ ህይወቱን ሊቀድሰው የሚችለው የፈጣሪ ቸርነት እንጂ የፍጡራን እውቀትና ስልጣን ምንም አልቻለም። ዛሬ የሚሆን የሆነ ስለዚህ አዳም ከብሮ ነግሶ በነበረበት ቦታ ላይ ህይወቱን አጥቶ ከማህበረ መላእክትም ርቆ እነሱም ተለይተውት ርቀውት ፍጡር ከፈጣሪው ከራቀ መላእክትም ቢሆን ሊያድኑት አይችሉ። እምነት ሲኖረው መልካም ስራ ሲኖረው ቅድስና ሲኖረው ነው የሚቀርቡት። ስለዚህ ምግብ ምን ያህል እንደሚያዋርድ ያለ ህግ መብላት መጠጣት እንደምን እንደሚያረክስ ጾም ጸሎት እንደምን እንደሚጠቅም ይችን እንጨት እንኳን ልትበላት አትመልከታት ብሎ ሲያዘው ጾም ጸልይ ማለቱ ነበረ። በጾም በጸሎት ትድናለህ ማለቱ ነበረ። እሱ ግን ዘንግቶ የጸላቱን ምክር ሰምቶ ዲያብሎስ አዳምን ለመጣል በሔዋን አደረ። በሔዋን አድሮ አሳሳተው። የማይበላውን አስበላው፣ የማይፈለገውን አስፈለገው። በዚህ ጊዜ ለብሶት የነበረ ብርሃን ቀሚስ፣ ብርሃን ካባ፣ የብርሃን ዘውድ ነበረ። እንደ ጉም ብትን ብሎ ተለየው። ራቁትን ቆመ፣ ራቁቷን ቆመች፣ ተፋፈሩ። ልብስ አስፈለጋቸው፣ አካላቸው ተገላለጡ። ሰባቱን ዓመት ከሶስት ወር ከአስራ ሰባት ቀን አይተዋወቁም። እንደ መላእክት ሆነው ነበር የሚኖሩት። በኋላ አካል ሲገለጥ መተፋፈር መጣ። ልብስ አስፈለጋቸው። የገነትን ቅጠል ቆርጠው አገለደሙ። ከዚያ ጊዜ ጀምሮ ለሰው ልጅ ልብስ ግድ አስፈልገው፣ ወንጀለኛ ነውና። ፈጣሪው ተለየው፣ መላእክት ተለዩት፣ ብቸኛ ሆነ። ሰይጣን ሰለጠነበት። ማን ይርዳው? ከጨለማ ወደ ብርሃን እንዴት ይመለስ? አዳም ተባካቸው። እውቀት ከውስጥ ሲመ ከከንፈር ላይ ያለው እውቀት ዋጋ የለው። ከቅጣት ላይ ቅጣት ተጨመረበት። ፈጣሪው ራቀው፣ መላእክት ተሰወሩት፣ ብቸኛ ሆነ። ሰይጣን ከነሰራዊቱ ዘመተበት። በእጅ የማይጨበጥ በአይን የማይታይ ከነፋስ የረቀቀ ህይወት ያለው ጠላት ዛሬም በቡናው በጫቱ ህብረተሰቡን ቁርጥማት በሽታ የሆነ ሲያሰቃይ የሚኖር ያው ነው። ያን ጊዜ የገባው ችግር ነው። እዚህ በኋላ አዳም መቶ ዘመን አለቀሰ፣ መቶ ዘመን ጾመ፣ ጸለየ። በመቶኛው ዘመን ቸሮ አምላክ ተገልጦ በሐሙስ ዕለት ወበፈቃለ ዕለት እትወለድ እምወለድ ተወለድትከ እንተ ስመ ማርያም ስሟ ማርያም ከምትባል ከልጅ ወርጄ ተወልጄ አድንሃለሁ፣ በሜዳ ድኬ በመስቀል ተሰቅዬ ደሜን አፍስሼ አድንሃለሁ የሚል የተስፋ ቃል በመቶ ዘመኑ ጾም ጸሎት በጀመረ በመቶ ዘመኑ ይችን ቃል ተስፋ አገኘ። የጾም አንደኛ አዳም የጾመው በመከራው ሆኖ በስቃዩ ዘመን ተስፋ ሳይቆርጥ ምንም ጠላት ቢዘምትበት ኃይል፣ በረከት፣ ሰላም፣ ፍቅር ከእግዚአብሔር መገኘቱን ስለሚያውቅ ትእዛዙንም በማፍረሱ ጠላት እንደሰለጠነበት አውቆ መቶ ዘመን አለቀሰ። መቶ ዘመን ጸለየ፣ ሰገደ፣ ጾመ። በመቶኛ ዘመኑ ከልጅ ልጅ ተወልጄ በሜዳ ሂድኬ በመስቀል ተሰቅዬ ከችግርህ አድንሃለሁ የሚል አምላካዊ ተስፋ ተሰጠው። አንደኛ ይህች ናት። እንግዲህ መሰረቱ ይህ ነው። አዳም ጾሞ ጸልዮ አዝኖ ተክዞ ከልጅ ልጅ ተወከምላት ወደ መወሰን ከረቀት ወደ ግዛም መጥቼ በዓለም ላይ ተገልጬ ችግርን አስወግድልሃለሁ የሚል አምላካዊ ተስፋ ከእግዚአብሔር ስለተሰጠው ይችን ተስፋ ይዞ በሕይወተ ሥጋ ሳለም ከሞተም በኋላ በገሃነም 5500 ዘመን አሳለፈ። መሰረቱ ይህ ነው። አዳም ጾሞ ጸልዮ ተስፋውን ከእግዚአብሔር አገኝቶ ተስፋ ብቻ አይደለም፣ የአዳም ቀጠሮ የመከራው መከራው የሚወገድበት ደስታው የሚመለስበት
የተስፋው ጊዜ ሲደርስ ቸሩ መድኃኔዓለም ከመላእክት ወደ መወሰን ከርቀት ወደ ግዘም መጥቶ በቅዱስ ገብርኤል መሪነት የምስራቹን ለድንግል አቅርቦ ድንግልና ገብርኤል ተከራክረው በተማመኑበት ጊዜ አምላክ ሰው ሆነ፣ ሰው አምላክ ሆነ። ይህ ደስታ የአምላክ ሰው መሆን ረግሶ ተዋርዶ የነበረ ስጋ አምላክ ሆኖ ዓለምን መግዛት፣ ጠላትን ማስወገድ የተቻለው አምላክ ሰው ሆኖ ነው። ሰውም አምላክ ሆኖ ነው። በተዋህዶ ከብሮ ነው ስጋ። ስለዚህ የመጀመሪያው ደስታ ይህ ነው። ይህን ተስፋ ለማግኘት ደግሞ ከአዳም የተወለዱ አበው ነቢያት በየዘመናቸው ይህን ተስፋ እርግጠኛ ለማድረግ ይጾማሉ፣ ይጸልያሉ፣ ሱባኤ ይገባሉ፣ ያዝናሉ፣ ያለቅሳሉ። አዳም እንደወደቀ ይቀራል ወይ? ዓለም እንደኮበለለ እግዚአብሔር እንደተለየ ይቀራል አይቀርም? በሚል በተለያየ የጨለማ ዘመን እየተነሱ እግዚአብሔርን ሲጠይቁ እሱ እንደ ቸርነቱ ምስጢሩን ለመላእክት ገለጠላቸው። መላእክት ታዘው ለነቢያት እንደየዘመኑ በተለያየ ቋንቋ የአምላክን መውረድ፣ መወለድ፣ መገለጥ ዓለም ላይ ሰው ሆኖ ቆላ ደጋ ገጠር ከተማ እየተንከራተተ ወንጌልን የማስተማር ጊዜውን እስከ መጨረሻው ድረስ ያለውን ተስፋ ለመላእክት ገለጠላቸው። መላእክት ለነቢያት አስተማሯቸው። ነቢያት የአምላክን መውረድ መወለድ በግልጽ ይናገሩ ነበር። ከዘመኑ ለመድረስ አካሉን ለማየት ድምፁን ለመስማት እየፈለጉ አረፍተ ዘመን ከለከላቸው፣ ሞት ማረካቸው። ሳይደርሱ የሞቱ ብዙዎች ናቸው። የደረሱም አሉ፣ ያልደረሱም አሉ፣ ያዩም አሉ፣ ያላዩም አሉ። እሙቅ ልቡ እምኩሉ ሰብ ዘሰብ ይህ መኑ ይህ ሊያይምሮ ከነቢያት አንዱ ኤርምያስ ሰው ሆኖ በሶስት ክንድ ከስንዝር ቁመት የተወሰነ አካል ሲምረው አይምረው ጥልቅ ረቂቅ ምጡቅ ማንም መርምሮ ሊያገኘው የማይችል ዘሰብ ይህ መኑ ይህ ሊያይምሮ ሰው ሲሆን መርምሮ ሊያውቀው የሚሻለው የለም ብሎ የስጋን አምላክነት የአምላክን መውረድ መወለድ በግልጽ ተናግሯል። ይሄ ኤርምያስ የተባለው ነቢይ ነው። ኢሳይያስ የተባለው ነቢይ ደግሞ ናሁ ድንግል ትጸንስ ወትወልድ ወልደ ወትሰምሩ ስሙ አማኑኤል፣ እነሆ ድንግል በድንግልና ጽንሳ በድንግልና አምላክን ትወልዳለች፣ ስሙንም አማኑኤል ትለዋለች። አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለትም ከስጋችን ስጋ ከነፍሳችን ነፍስ ነፍሶ አንድ አካል አንድ ባህሪ ሆነ ማለት ነው። ይህ ምስጢር የተገለጠው የተገኘው በጾም በጸሎት በምህላ ነው። እየበሉ እየጠጡ እየተደሰቱ አይደለም። ይህን ዓለም ያለፉት ታጥቀው ከሰው ተለይተው ሰው ሲሆኑ ከምግብ ከመጠጥ ከደስታ ተለይተው ችግሩን እንደ ሀብት ቆጥረው እንደየዘመናቸው በተለያየ ጦርነት መካከል ሲኖሩ አይምሯቸው ከፈጣሪያቸው ፍቅር ሳይለይ ጥሬ እየቆረጠሙ ውሃ እየጠጡ ካፈር ላይ እየተኙ ነው። ዳቦ እየጎረሱ አይደለም። ፍትፍት እየዋጡ አይደለም። 15 ጊዜ እየቀባጠሩ አይደለም። ከሰው ተለይቶ ነው። ወገኖች፣ ችግር የሚወገደው አሁንም ወገኖቻችን በጫካው በሜዳው በሽንተረሩ በጓሳው ተሰማርተው ጠላትን ለመመለስ ያለ ጫማ በተፈጥሮ እግራቸው እየተንከባለሉ እናያቸዋለን። ደም በደም እየተራጩ እናያቸዋለን። ህብረተሰቡ ግን ያገኘውን በልቶ ከአልጋው ላይ ልጥ ብሎ እንቅልፉን ጨርሶ ነው የሚነሳ። ወሬ ከወሬ በቀር የሚያስገኘው ነገር አለ? ወሬ ምንድን ነው የሚጠቅመው? ብጥብጥን ሁከትን ነው። ስለዚህ ዝምታም ወርቅ ነው። ዝምታም ወርቅ ነው፣ ኃይልም ነው፣ እውቀትም ነው። ስለዚህ ይሄ ጾም አዳም አባታችን ጾሞታል። እናታችን ሔዋን ጾመዋለች። ስህተቱም የተገለጠ በእሷ ነው። ከእሱም ቀጥሎ ያሉት ነቢያት በየዘመናቸው ጾመው ጸልየው የአምላክን መውረድ መወለድ ተረድተው አስተምረዋል፣ ሰብከዋል። የምስራቹን ያልተናገረ ማንም ነቢይ የለም። እንደገና በሐዋርያትም እግዚአብሔርን ያህል ጌታ አገኝተን ለስብከተ ወንጌል ተጠርተን ትንሣኤን፣ ስቅለትን፣ እርገትን
አርባ ማዓልት አርባ ሌሊት እሱ የጾመውን ጾመን እናበረክታለን። ሰማይ ከነ ሰራዊቱ ምድር ከነ ልብሱ የማይችለው አምላክ ከድንግል ተወልዶ ወንጌልን አስተምሮ ሲበኩ ሲለን ምን ሰርተን ምን አበርክተን እንሰብካለን ብለው ሐዋርያት ጾመውታል። ድንግል እመቤታችንም ሰማይን ከነ ሰራዊቱ ምድርን ከነ ልብሱ የፈጠረ አምላክ እንዲችለው ሆኖ በድንግልና ተጸንሶ በድንግልና ከኔ ከተወለደ ምስራ ሰርቼ ይህን በረከት እቀበለዋለሁ ብላ ድንግል እመቤታችን ጾመዋለች፣ በጸሎት ተጠቅማበታለች። ቤተ ክርስቲያን እግዚአብሔር ያላዘዘውን ሕግና ስርዓት ይዛ አትመራም። አምላክ ባዘዘው በስራ በገለጠው በነቢያት የተላለፈው በሐዋርያት የጸደቀው በሊቃውንት የተወሰነውን ሕግና ስርዓት ይዛ ነው የምትሄደው። ቄሶች ይጹሙት፣ ዲያቆናት ይጹሙት፣ ካህናት ይጹሙ፣ እኛ እንጹም ማለት እነሱ ገነት መንግስተ ሰማያት ይውረሱ እኛ ገሃነም እንውረድ ማለት ነው። ትርጉሙ ሌላ የለውም። በልቶ ጠጥቶ የእግዚአብሔር መንግስት የወረሰ ማን ነው? ማንም የለም አይደለም። ከመጾም ከመጸለይ፣ ጧትና ማታ ስጋ ከመብላት የትኛው ይሻላል? እንግዲህ መሆናችን መጾም መጸለይ የትኛው መርጣችሁ ነው? በአንድ በኩል ያሳዝናል፣ በአንድ በኩል ደግሞ ያስቃል። አለማወቅ አጅሬ ስራውን እስካሁን አልፈታም እኮ ውስጡን እየማረከ ነው። እና ደግሞም የተማሩ አባቶች ተንትነው ሲናገሩ አለመስማት ራስን መግደል ነው። ስለዚህ ይህ ጾም ህጋዊ ነው፣ ይህ ጾም ሰማያዊ ነው። ሰማያዊ በረከት አስገኝቷል፣ ከነቢያት ከሐዋርያት ጋር አንድነት አስገኝቷል፣ የፈጣሪ ፍቅር መግለጫውን በአንድነት ሰጥቶናል። ስለዚህ እስመ ጾም እማ ለጸሎት ውህታን አርምሞ ወነቃል አንዊ ወጥንተ ሁሉ ገል ሰናይ ጾም ጸሎት እስመ ጾም እማ ለጸሎት ጸሎትን መጸለይ ትምህርት ለመማር የመጀመሪያው ህርመት ጾም ነው። ጾም የሁሉ መገኛ ነው። የትሩፋተ ስጋ የትሩፋተ ነፍስ ጠላትን የሚያስወግድ ኃይል ጾም ነው። ጾም የሚሰጠውን ጥቅም ማንም ሰጥቶ አያውቅም። ውህታን አርምሞ ዝምታን የምታስገኝ ዝምታ ትዕግስትን ያስገኛል ይላል። ትዕግስት እየሰሙ መቻል ነው። ክፉ ሲመጣ ማሳለፍ ነው። ለመልካም ነገር መጽናት ነው። ከክፉ ነገር መራቅ ነው ያስፈልጋል። ውህታን አርምሞ ለዝምታም ዝምታ ትዕግስት ነው። ትዕግስት ዝምታ ነው። ከባድ መሳሪያ ነው። ጠላት ድል የሚነሳው ሁሉን ሰምቶ በመቻል ነው፣ በማሳለፍ ነው። ባልና ሚስት፣ አባትና ልጅ፣ እናትና ልጅ በመተጋገስ ነው፣ ታግሰው ነው ከቁም ነገር የሚደርሰው። አባት እንደተቆጣ እናት የምትቆጣ፣ እናትና አባት እንደተቆጡ ልጆች የሚቆጡ ከአንድ ቤት ማደር ይቻላል? አይቻልም። ትዕግስት ለሁሉም ታላቅ መሳሪያ ነው። ትዕግስት ውለት አለው። ትዕግስት ፍሬ አለው። ሰማዕታት በትዕግስት ጨርሰዋል። ነቢያት በትዕግስት ጨርሰዋል። ሐዋርያትም በትዕግስት እሳቱን፣ ስለቱን፣ ሰይፉን አልፈዋል። እሱም ባለቤቱ በረጅም ትዕግስት ሁሉ ሲቻለው ማጥፋትም ማዳንም ሲቻለው ታግሶ ትንቢትን ፈጽሞ መከራውን በመስቀል አሳልፎ ምንነቱን በመስቀል ላይ ገልጦ ጠላትን አሰግዶ እኛን ማርኮ ከጨለማ ወደ ብርሃን ከሞት ወደ ሕይወት ከሐሳር ወደ ክብር የመለሰ በረጅም ትዕግስቱ ነው። ጾም ትዕግስትን ያስተምራል። ጾም ከመላእክት ጋር ያዛምዳል። የመላእክትን ክብር ያሰጣል። ከጾም የበለጠ ለክርስቲያኖች መሳሪያ ሌላ የለም። ጾም ጸሎት ሸክም የሌለው ታላቅ መሳሪያ ነው። ስለዚህ ነቢያትም ሐዋርያትም አበውም ሊቃውንትም ድንግል እመቤታችንም የተጠቀሙ በጾም በጸሎት ብቻ ነው። ስለዚህ ይህ ጾም ህጋዊ ነው። ይህ ጾም ሰማያዊ ነው። ከሰማያዊ አምላክ ጋር ያስታርቃልና ፈቃደ ስጋን ያስወግዳል፣ ፈቃደ ነፍስን ያበረታል፣ ኃይልን ይሰጣል፣ ስጋዊ ፈቃድን ያርማል። ስለዚህ አልጾምም ማለት በረከታችሁንም አልፈልግም ማለት ነው። የጾመ የጸለየ ችግሩን ያልፋል። የበላ የጠጣ ደግሞ እንደ በላ እንደጠጣ ይቀራል። ችግር ግን በዕለተ ሞት ጊዜ ነው። ሚዛን አለ። ያ ሚዛን ይመዘናል።
ግማሹ ይደፋል፣ ግማሹ ይወድቃል፣ ግማሹ ያልፋል። በስራ መበላለጥ አለ፣ በእውቀት መበላለጥ አለ። የመነጋገር ስልት አለው፣ የማስተማርም እድል ስልት አለው። ምስጢር ለሁሉ አይገለጥም፣ ለባለ ሀብቱ ነው ወገኖች። ስለዚህ ይህ ጾመ ነቢያት ጾመ ነቢያት ማለት እንጂ ሁሉም ጾመውታል፣ ሁሉም ተጠቅሞበታል። በዚህ ጾም ውስጥ ብዙዎች ይጠቀማሉ። በገዳማት በአድባራት በየአጥቢያው ያሉ ሊቃውንት መምህራን ህዝበ ክርስቲያን ይከብሩበታል። ጾመው ጸልየው በረከተ ስጋ በረከተ ነፍስ ከፈጣሪያቸው ያገኙበታል። ጠላትንም ያስወግዳሉ። ጠላት አሁን መንግስት ከነ ህብረተሰቡ ተሰልፎ እየተዋጋ ነው። ደሞ ነው እንደ ውሃ እየረጨ ነው። እኛ ግን ሆዳችን የቻለውን በልተን ተኝተን እያደረ ነው። እንዴ ቤተ ክርስቲያን አዘምትም እንዴ? ቤተ ክርስቲያን እኮ ከጥንት ጀምራ ዘማች እኮ ናት። እንቅልፍ እኮ የላትም እኮ። ሌሊት በጸሎት ቀን በትምህርት በስብከተ ወንጌል የሀገር ሰላም ካልተከበረ መኖር ስለማይቻል ችግሩም ደስታውም መከራውም የጋራችን ነው። አንዱ ዘማች አንዱ ተቀማጭ መሆን የለበትም። ሰው በሚችለው ሁሉ ተሰልፎ የሀገሩን ዳር ድንበር ማስከበር ግዴታ አለብን። ስለዚህ ጾሙ ሰማያዊ ነው። ሰማያዊ አባቶች ጾመው ጸልየው በረከት አግኝተውበታል። እኛም የእነሱ ልጆች ነን። የእነሱን ትምህርት ነው የምንማረው፣ የእነሱን ትምህርት ነው የምናስተምረው። ሌላ ከየት መጣ? ከአበው ያልተገኘ ሌላውም እንግዲያ ከሰይጣን የሚወረሰው። ስለዚህ ጾሙ የበረከት ጾም ነው። ቅድስት ድንግል እመቤታችን ጾመዋለች። አባታችን አዳም ጾመውታል። ነቢያትም ሐዋርያትም ሊቃውንትም አክብረውታል። እነሱ የወረሱትን ህይወት ለመውረስ እኛም ስራ እየሰራን ነው፣ እየተማርንበት ነው፣ እያስተማርንበት ነው። በረከቱ ከሱ ነው የሚገኘው፣ ሰላሙ ከሱ ነው የሚገኘው። ከእኛ ታጥቆ መቅረብ ማገልገል ብቻ ነው። ስለዚህ በረከቱን ያደለን፣ እንደ ቸርነቱ ይቅር ይበለን፣ ቁጣውን በትዕግስት መዓቱን በምሕረት ይመልስልን፣ ከዘራፊ ከወራሪ ይሰውረን። ጨርሻለሁ። አይናችን ነሽ ማርያም አንቺን አይን ኩብን የተዋህዶ ልጆች እንወድሻለን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን እግዚአብሔር ይመስገን። በዓላት በመጡ ቁጥር የኢትዮጵያዊነት አንዱ እሴት ያለው የሌለውን የሚያስብበትና የሚያግዝበት ሁኔታ እንደሚስተዋል ይታመናል። ይህ መደጋገፍ ደግሞ በሃይማኖታዊ አስተምህሮ የሚታገዝ ነው። ለዚህም ነው የሃይማኖት ዕውቀት ማስፋፊያ ማኅበር በዓመት 3 ጊዜ ለዘመን መለወጫ፣ ለኢየሱስ ክርስቶስ የልደት በዓልና ለኢየሱስ ክርስቶስ የትንሣኤ በዓል ለችግረኛ ወገኖች ድጋፍ የሚያደርገው። በዘንድሮ የኢየሱስ ክርስቶስ የልደት በዓልም 720 ለሚሆኑ ወገኖች የዱቄትና የዘይት መግዣ የገንዘብ ድጋፍ ተከናውኗል። ከእነዚህም ውስጥ በአራዳ ክፍለ ከተማ ወረዳ 4 ለመጀመሪያ ጊዜ ለ100 ችግረኛና አቅመ ደካማ ወገኖች ለእያንዳንዱ 12.5 ኪሎ ግራም ዱቄትና የዘይት መግዣ ገንዘብ እንዲያገኙ ተደርጓል። የአራዳ ክፍለ ከተማ ወረዳ 4 ምክትል ስራ አስኪያጅና የኢንተርፕራይዝ ጽህፈት ቤት ኃላፊ አቶ መለሰ ኑረዲን፣ አብዛኞቻችሁ እዚህ ውስጥ ማያችሁ በተለያየ ሁኔታ ሀገርን፣ አካባቢን፣ ማህበረሰብን ስታገለግሉ መታገዝ፣ መደገፍ የሚገባችሁ አካላቶች ናችሁ። ለእናንተ ድጋፍ እንዲደረግ መታገዝ አለባችሁ በሚል ደግሞ ቀጥታ ድጋፍ ላይ ያላችሁ አካላት ሴቶችና ህጻናት ማህበራዊ ጉዳይ ጽህፈት ቤት ለይቶ ለነሱ ሰጥቷል ማለት ነው። ስለዚህ በጋራ ለመስራት በዓሉን ለብቻችን ሳይሆን ለሌሎችም ማጋራት አለብን በማለት ይህን ስላዘጋጁልን እጅግ አድርጋችሁ አመስግኑልኝ። ያለንን እያካፈልን ያለንን ለሌሎች እያጋራን አለን ከጎናችሁ ነን የሚለውን ማሳየት ያስፈልጋል። ለዚህ የተባበሩን አካላቶችን በሙሉ
እጅግ አድርገን እናመሰግናለን። በዚህ የድጋፍ መርሃ ግብር 720 ችግረኛና አቅመ ደካማ ወገኖች መታገዛቸውን የሚገልጹት ደግሞ የሃይማኖት ዕውቀት ማስፋፊያ ማህበር መስራችና የበላይ ኃላፊ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ናቸው። በአመት 3 ጊዜ ነው የምናደርገው። ይህም በአዲስ አመት፣ በጌታ ልደት፣ በጌታ ትንሣኤ በአመት 3 ጊዜ እንደዚህ አይነት አገልግሎት እንሰጣለን። እንግዲህ በመቶው ከዚህ ወረዳ ጋር እንጀምርና እየቀጠልን እንሄዳለን በሚል ነው። ዛሬ ጀምረናል ከእናንተ ጋር። ከመላው ዓለም የሚገኙ በጎ አድራጊ ወገኖችን በማስተባበር በተገኘ ገንዘብ ይህ መልካም የድጋፍ ተግባር መከናወኑን ተናግረዋል። ይህ እርዳታ በሃይማኖት ላይ ብቻ ያተኮረ አይደለም፣ በድህነት ላይ ብቻ ያተኮረ ነው። ስጡ ይሰጣችኋል ነው። ስለዚህ ሁሉንም ይመለከታል። ከመላው ዓለም የሚገኙ እናንተን መርዳት እንዲችሉ አስተባብረን ነው። የሃይማኖት ዕውቀት ማስፋፊያ ማህበር ስራው ማስተባበር ነው። ሰጭንና ተቀባይን ማገናኘት ነው። ወንጌል እያስተማርን መጽሐፍ ቅዱስ እየሰበክን እዚህ ጋ ድሆች አሉ፣ የተቸገሩ ሰዎች አሉ፣ እርዷቸው ብለን ማመልከት ነው የኛ ስራ። ደግሞ በዓለም ያሉ ህዝቦች በአገር ውስጥም በውጭ አገርም ያሉ ደግሞ እናንተን ለመርዳት እጃቸውን ዘርግተዋል። አመስግኑልኝ፣ እጃቸውን ስለዘረጉ ማለት ነው። በዚህ በአራዳ ክፍለ ከተማ ወረዳ 4 ለመጀመሪያ ጊዜ በሃይማኖት ዕውቀት ማስፋፊያ ማህበር አማካኝነት የተደረገው የበዓል ስጦታ ተከናውኖ ድጋፉን ያገኙ ወገኖችም ለተደረገላቸው ድጋፍ ምስጋናቸውን አድርሰዋል። ስዩም ኃይለማርያም ይባላል። ወረዳ 7 አራዳ ክፍለ ከተማ በባታዊ ገብረ መስቀል ነው ያገኘን። እርዳታውንም እግዚአብሔር ይስጥልን፣ ለሰጠሉ መድኃኒዓለም ይስጥልን። ዱቄቱም ደርሶኛል፣ ሁሉም ነገር ደርሶኛል። እግዚአብሔር ይስጥልኝ፣ ለበላን ደግሞ ያበላልን መድኃኒዓለም። በለጡ ሳደሰ እባላለሁ። የተደረገልኝ ዱቄት ተሰጠኝ፣ ብርም ተሰጥቶኛል። ባታዊ ገብረ መስቀልን እግዚአብሔር ያቆይልኝ፣ እድሜ ይስጥልኝ፣ አገራችንን ሰላም ያድርግልን። ወጥተን የምንገባው በሰላም ይህንን የምናገኘው በሰላም ነው። ሰላም ያድርግልን ሀገራችን። እሳቸውንም እድሜና ጤና ይስጥልን። ፋንታሁን ዘመዴ ነህ። እግዚአብሔር ደግ ነው። ይህንን ይኸው ዱቄት ሰጥታችሁናል። አይታችሁ መድከማችንን ተመልክታችሁ ነው ያደረጋችሁልን። ጠጋ ያኑርልን፣ ከፍ ያለው ኑሮ ይስጥልን፣ ከኛ የበለጠ ይኑሩልን። ይህንንም ማድረጋቸው ደግሞ እንዳይጨክኑ ያድርግልን፣ አገራችንንም ሰላም ያድርግልን። ለበርካታ ዓመታት በጉለሌ ክፍለ ከተማ ወረዳ 4ና ወረዳ 5 የሚኖሩ ችግረኛ ወገኖች በዓላት በመጡ ቁጥር በሃይማኖት ዕውቀት ማስፋፊያ ማህበር አማካኝነት ድጋፍ ይደረግላቸዋል። እነዚህ ወረዳዎች ዘንድሮ በአንድ ተጠቃለው 300 ለሚሆኑ ችግረኞችና አቅመ ደካማ ለሆኑ ወገኖች የዱቄትና የዘይት መግዣ ገንዘብ እንዲያገኙ ተደርጓል። በዚህ የስጦታ መርሃ ግብር የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ቆንጅት ደበላ ተገኝተው ነበር። በቅድሚያ የሁልጊዜ የዚህ ወረዳ ደጋፊና በተለይ ደግሞ አቅመ ደካሞች በዓልን እንደሌላው ማክበር እንዲችሉ ያላቸውን በማካፈል ከሃይማኖታቸውም ያተረፉት ትልቁ እሴት ይሄ ስለሆነ አባ ገብረ መስቀልን እጅግ በጣም አድርጌ በራሴም በክፍለ ከተማዬ ስምም ማመስገን ወዳለሁ። አመስግኑልኝ። ዘንድሮ የገና በዓል የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት በዓል ልዩ የሚያደርገው ሀገራችን ከታመመችበት እያገገመች ያለችበት ሂደት ላይ ወደ ሰላማዊ መንገድ እየመጣች ያለችበት መንገድ ላይ መሆኑ ልዩ ያደርገዋል ማለት ነው። ከሀገራችን ከአባቶቻችን የወረስነው አንድነታችን ፍቅራችን ነውና ይህንን በቀጣይም ቢሆን አጠናክረን መቀጠል ይኖርብናል ማለት ነው። እናንተም እርስ በርስም የምትደጋገፉበት የምትተባበሩበት፣ የኢትዮጵያ ባህል ደግሞ ያው ይታወቃል፣ ጎረቤትም ለጎረቤት ተጋግዘን የምናከብርበት ስለሆነ ይህንን አጠናክረን ይህንን ባህላችን እሴታችን አጠናክረን እንቀጥል እንላለን። እኛም እንደ ክፍለ ከተማ እናንተን ለማገልገል
በሁሉም መልኩ ዝግጁ መሆናችን እግረ መንገዴ መግለጽ ወዳለው መልካም በዓል ይሁንላችሁ። እጅግ በጣም አመሰግናለሁ። የጉለሌ ክፍለ ከተማ ወረዳ አራት ዋና ስራ አስፈጻሚ አቶ ተሾመ ክብረት በየአመቱ የሚደረገውን ልገሳ አስተዋውሰው ዘንድሮም ይህ በጎ ተግባር በመከወኑ አመስግነው የሃይማኖት ዕውቀት ማስፋፊያ ማህበር መስራችና የበላይ ኃላፊ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ለተጠየቁት በጎ ተግባር ሁሉ ከጎን መሆናቸውን በመግለጽ አመስግነዋል። ይህ በዓል የሰው ልጆች ከአምላክ ጋር የታረቁበት የመጀመሪያው ዙር የመጀመሪያ ተግባር ከመሆኑ ጋር ተያይዞ እጅግ በጣም በክርስትና እምነት ተከታዩ ዘንድ የሚከበር በዓል ነው። ይህን መነሻ አድርገው አባታችን አባ ገብረ መስቀል ኃይለ መስቀል በየአመቱ የሚያደርጉትን ልገሳና ዘንድሮም የሚላስ የሚቀመስ አጥተው በየቤታቸው የሚቸገሩ ሰዎች መኖር የለባቸውም። እኔ ሃይማኖትን ማስፋፋት ብቻ ሳይሆን በጎቼን መጠበቅ ዋነኛ ተቀዳሚ ተግባሬ ነው በሚል ወገኖቼ እኔ ያለው መራብ የለባቸውም መጠማት የለባቸውም የበኩሌን ማድረግ አለብኝ በሚል ይሄንን በጎ ተግባር ፈጽመውልናል ማለት ነው። ይሄ ብቻ ሳይሆን በየጊዜው ስራት ወጣቶችን መንጃ ፍቃድ በማውጣት የሚለግሱ ለህዳሴ ግድብ ለመከላከያ ሰራዊት ለጠየቅናቸው የበጎ ተግባራት ስራ በየጊዜው ከጎናችን በመሆን ወረዳውን የሚደግፉ አባት ናቸው ማለት ነው። ስለዚህ ለሳቸው ታላቅ አክብሮት አለን። ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በበኩላቸው ስለ በዓል ስጦታ መርሃ ግብሩ ጉዳይ በእለቱ ለተገኙት አብራርተዋል። ለመርዳትም ቢሆን የሀገር ሰላም ያስፈልጋል። ሰላሙ ከሌለ አንድነቱ ከሌለ እንዳያችሁት እንደሰማችሁት በሀገራችን በሰሜኑ ክፍል ብዙ ሰዎች ቤት ያላቸው ቤት እንደሌላቸው የሆኑ ብዙ ችግርና ስቃይ የደረሰባቸው አይተናል ሰምተናል። ሰላም የሌለበት ይሄው ነው መጨረሻው ይሄው ነው። ስለዚህ ሀገራችንን ሰላም ያድርግልን ባልሁላችሁም ኢትዮጵያ ሀገራችንን ሰላም ያድርግልን። አዎ ስለ ሰላም ደግሞ አጥብቀን መስራት ግዴታ ነው። ትንሹም ይሁን ትልቁም ሀብታሙም ይሁን ድሃው ባለስልጣኑም ይሁን ማንም ይሁን ለሀገር መጠበቅ ለሀገር እድገት ለሀገር ሰላም ሁሉም መስራት አለበት። ከመላው ዓለም ከሀገር ውስጥም ሆነ ከውጭ ሀገር የተሰበሰበ ገንዘብ ነው። የኛ የራሳችን ገንዘብ የምንለው የለንም። ነገር ግን ተረጆችንና ረጆችን ማገናኘት ነው የኛ ስራ። የኛ ስራ ረጆች እነማን ናቸው? ተረጆች እነማን ናቸው? ይሄንን አዘጋጅቶ ማቅረብ ነው። አሁን ይሄንን የገናን በዓል ምክንያት በማድረግ ለ720 ሰው እርዳታውን አድርሰናል። እግዚአብሔር የተመሰገነ ይሁን። በመቀጠል የተዘጋጀው ዱቄትና ለዘይት መግዣ የታሰበውን ገንዘብ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ወይዘሮ ቆንጅት ደበላና በወረዳው አመራሮች አማካኝነት የማበርከት መርሃ ግብር ተከናውኗል። ድጋፉ የተደረገላቸው ወገኖችም ለተደረገላቸው በጎ ተግባር ምስጋናቸውን አቅርበዋል። አለሙ ባላለሁ እግዚአብሔር ይስጥልን መድኃኒዓለም ይስጥልን ያቆይልን እናንተም ብላችሁ ቁምልን። ከዚህ ቀደም ወስጃለሁ ተደስቻለሁ። ዛሬም በአመቱ ሰጥተውኛል እግዚአብሔር ይስጥልን ያቆያችሁ። እኔ ስሜ ፋንቴ ጥላሁን ነው። ያው እግዚአብሔር ይስጣችሁ በአመቱ እያከበራችሁ ከቤታችን ድረስ ጠርታችሁ ለሰጣችሁን በጣም እናመሰግናለን። እግዚአብሔር ይስጥልን። እናንተም ለተባበራችሁን እግዚአብሔር እድሜ ከጤና ይስጥልን። እንግዲህ አመት ያድርስልን። በበለጠ መቼም የሚረዱንን ደግሞ እግዚአብሔር ይፍቀድልን እንዲሰጡንም ያው ከልቦናቸው ያስቡን። እናንተንም እግዚአብሔር ይስጥልን በበለጠ እግዚአብሔር ይስጥልን። አመሰግናለሁ። አመት በሰላም ያድርሰን። ሀገራችን ሰላም ይሁን። እኔ ልጅ የለኝም። አመት ሙሉ አልቅሼ መንገድ ላይ ተኝቼ ኑሬ አሁን ትንሽ ቤት ተሰጥቶኝ ነይ ውሰጅ ድጋፍ ብለውኝ አመጡ። ክፉ አይንካን
አመት አመት በሰላም ይድረስልኝ። ጸጋው ለዋንስ እስቲ ምንድን ነው የተሰማሁት? እኔ ደስ ነው ያለኝ። ሀገራችንን ኢትዮጵያን ይጠብቅልን እናንተንም ያቆይልን። አሁን ሁለተኛ ጊዜ ነው ሶስት እናንተንም አገሪቷንም ያቆይልን እግዚአብሔር ይስጥልን። ቀደም ሲል የቃኘ ነው የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ በዋዜማው ታኅሳስ 28 2014 ዓመተ ምሕረት ድጋፍ ለሚሹ ወገኖች የተከናወነው የማዕድ ማጋራት መርሃ ግብር በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል መስራችነትና የበላይ ኃላፊነት የሃይማኖት ዕውቀት ማስፋፊያ ማኅበር አማካኝነት በሀገር ውስጥና በውጭ ሀገር ከሚኖሩ ወገኖች በተገኘ የገንዘብ ድጋፍ የተተገበረ መልካም ሥራ በመሆኑ ለድጋፉ የተረባረቡ ሁሉ ተመስግነዋል። ስሜ አብርሃም አያሌው እባላለሁ። የጉለሌ ክፍለ ከተማ ወረዳ 4 ምክትል ዋና ስራ አስፈጻሚና የስራ የኢንዱስትሪ ልማት ጽሕፈት ቤት ኃላፊ ነኝ። ዛሬ ጌታችን መድኃኒታችንን ልደት በዓል ምክንያት በማድረግ በወረዳችን ጧሪ ቀባሪ ለሌላቸው፣ አቅመ ደካማ ለሆኑም፣ እንዲሁም ደግሞ ረዳት ለሌላቸው ወገኖቻችን በየአመቱ የሚያደርጉትን ድጋፍ አስመልክቶ እንዲሁም ደግሞ ወጣቶችን ጭምር በተለይ ወጣቶች ስራ የሌላቸው ወጣቶችንም ጭምር በማገዝ የሚታወቁ ናቸው። ለአባም ይህንን መነሻ አድርገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማዕከል አድርገው የመንቀሳቀሱ እንኳን አደረሷችሁ እያልኩኝ ለእሳቸውም ከፍ ያለ ክብርና ምስጋና እንደ ወረዳም አለን ማለት ነው። ስሜ ሊቀ ኅሩያን የማነ ብርሃን ገበየሁ እባላለሁኝ። የፍኖተ አብርሃም በጎ አድራጎት ማህበር ዋና ስራ አስኪያጅ ነው። የሃይማኖት ዕውቀት ማስፋፊያ ማህበር እና ፍኖተ አብርሃም በአንድ ላይ ሆኖ በአመት ለሶስት ጊዜያት በጎ አድራጎት ያው ስጦታ ያደርጋል። ይህ ተቋም እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ነው የሚገኘው ተቋሙ ማለት ነው፣ የሃይማኖት ዕውቀት ማስፋፊያ ማህበር። ስለዚህ ይህንን አርአያ በመመልከት ሁሉም የሃይማኖት ተቋማት ችግረኞችን መርዳት ያስፈልጋል ማለት ነው። ምንም የሚቀምሰው የሌለውን ሰው እኔ ብቻዬን አልበላም በሚል የሚመግቡ ሰዎች አሉ፣ የሚመግቡ ተቋማት አሉ። ከነዚህ ተቋማት መካከል ደግሞ አንዱ ይሄ ተቋም ነው እና በጣም ሰፊ ቁጥር ያለውን ማህበረሰብ እየደገፈ ባዶ ቤት በዓልን እንዳያከብሩ በሚል ተመግበው እንዲያሳልፉ የተደረገበት ከመንግስት ጎን ተሰልፈው አለን ብለው ፍቅራቸውንና ወዳጅነታቸውን ያሳዩበት ነው። ይሄ መበረታታትም መቀጠልም ያለበት ነው። ምክንያቱም ከጎኔ ማን አለ እኔስ በላ የሚለውን ነገር ታሳቢ አድርጎ ለተቸገሩ ሰዎች አድርሱልኝ በሚል እንዲህ በተቋም ደግሞ ተደራጅቶ ሲመጣ የተሻለ ውጤት አለው ማለት ነው። ለመለየትም ተደጋጋሚ ስጦታም እንዳይሆን ተደራሽም ለማድረግ ከመንግስት ጎን ሆኖ እንደዚህ በጋራ መስራቱም ትልቅ ጥቅም አለው። የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። በተያያዘ ጥር 1 2014 ዓመተ ምህረት የሃይማኖት ዕውቀት ማስፋፊያ ማህበር በቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምህረትና አቡነ ዜና ማርቆስ አንድነት ገዳም የነዳያን የምሳ ግብዣ መርሃ ግብር ተከናውኗል። በዚህ መርሃ ግብር በርካታ ወገኖች ተገኝተው ከትምህርተ ወንጌል ጋር የተቀናጀውን የምሳ ግብዣ ታድመዋል። በዚህ ቦታ የተሰበሰባችሁበት ምክንያት የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ምክንያት በማድረግ በመላው ዓለም የሚገኙ እህቶቻችን፣ ወንድሞቻችን፣ አባቶቻችን፣ እናቶቻችን ከሐሙስ ጀምሮ እስካሁን ድረስ ስንሰጠው የነበረውን እነሱ ባህር ማዶ ቢኖሩም በመላው ዓለም ያሉ እህቶች፣ ወንድሞች፣ አባቶች፣ እናቶች አስራ በኩራታቸውን በማውጣት ገንዘባቸውን በመላክ ሁላችን በአንድ ላይ ሆነን የምንበላው የምንጠጣው ምግብ አዘጋጅተናል። ይህ ምግብ ፍቅር ለመስጠት ነው። እናንተ ባትኖሩ እኛ አንኖርም፣ እኛ ባንኖር እናንተ አትኖሩ። ስለዚህ ሁለቱን አንድ የሚያደርግ የሚያገናኝ ፍቅር ነው። ይሄም የእግዚአብሔር ፍቅር ነው። ሰዎችን ገንዘባቸውን እንዲያወጡ የሚያደርጋቸው እንዲሰበሰቡ እዚህ ድረስ እዛ ሆነው በሩቅ ሆነው እናንተን እንዲጎበኙ፣ አዎ ከእናንተ ጋር
ምሳ ለመብላት ስለወሰኑ በአዲስ አመት በገና በትንሳኤ እንዲሁም አራተኛ በሐምሌ ስላሴ የተለመደው መርሃ ግብር ይኖረናል። ስለዚህ እግዚአብሔር ይመግበናል። ግን የእግዚአብሔር መንግስት ደግሞ ማሰብ አለብን። ለነዚህ ሰዎች መጸለይ አለብን። እንዲጠብቃቸው እግዚአብሔር ሆይ ስትነሱ ስትተኙ እግዚአብሔርን ጠይቁ፣ ጸልዩ በጸሎት። ሊቁ ምን ይላል መሰላችሁ? እጅ ምህሮ ለነዳይ በእንተ ንዴቱ ወጅ ሀፍሮ ለባዕል በእንተ ብዕሉ። ድሃውን ድሃ ነው ብዬ አልምረውም ይላል መጽሐፍ። እየሰማችሁ ነው? ከድሃውም ይጠበቃል፣ መጸለይ ግድ ነው። ድሃውን ድሃ ነው ብዬ መንገድ ስለወደቀ አልምረውም፣ ከእሱም ይጠበቃልና። ባለጸጋውን ሰማይ ስለነካ አላከብረውም፣ ቦታ አልሰጠውም። እግዚአብሔር ሁሉም በአግባብ ነው የሚመራው። ስለዚህ ከእናንተ የሚጠበቅ አገሩን ጠብቅ፣ ህዝቡን ጠብቅ፣ ባለጸጎችን አበርታ፣ እጃቸውን እንዲዘረጉ ልባቸውን ፍታ ብላችሁ መጸለይ ያለባቸው አይደል እንዴ? ባለጸጋው ካልሰራ እኮ እኛም እናገኛለን። እንዲያውም መጽሐፍ ምን ይላል መሰላችሁ? በጸልዩ በእንተ ላይ ነግዱ፣ ስለሚነግዱት ጸልዩ ይላል መጽሐፍ ቅዱስ አይልም እንዴ? ካልነገዱ ካላተረፉ አጥራቸውን የሚያጠናክሩ እኛ እንዳንገባ አይደል እንዴ? አጥራቸውን ጠበቅ አድርገው አያዩንም። ግን ሲያተርፉ የሆነ ነገር ደግሞ ሲያገኙ አይ እግዚአብሔር የሰጠን ነገር እንካፈል ብለው ስለሚሉ እናንተም መጸለይ አለባችሁ። ህዝቡን ጠብቅ፣ እኛንም አስበን። የእግዚአብሔር መንግስት በጋራ የምንወርሰው ስለሆነ ካልጸለይን፣ እግዚአብሔርን ካልጠየቅን፣ ንስሐት አልገባን፣ ካልቆረብን እንዲሁ በድህነት ዓለም ስለተቀመጥነ ብቻ መጽደቅ አንችልምና የሚጠበቅብን እንድናደርግ ማን ያግዘን? እግዚአብሔር ያግዘን። እግዚአብሔር ይጠብቀን፣ ዝክራችን ይቀበልልን፣ የሰጡትን ሁሉ ይጠብቅልን። እዚህ ተሰልፈው እናንተን ሊያስተናግዱ የተዘጋጁትን እግዚአብሔር ያበርታልን። በሃይማኖት እውቀት ማስፋፊያ ማህበር የሚከናወነው በጎ ተግባር የገንዘብ ድጋፍ ምንጩ በሀገር ውስጥና በውጭ ሀገር የሚኖሩ በጎ ፈቃደኛ ወገኖች ናቸውና በዕለቱ በምሳ ግብዣው ከውጭ ሀገር መጥተው ሲያስተናብሩ ያገኘናቸው ወገኖችም ነበሩ። እንኳን አደረሰሽ። ከየት ነው የመጣሽው? ከሎስ አንጀለስ። እዚህ ልዩ ዝግጅት በሊቀ ትጉሃን መምህር ገብረ መስቀል አማካኝነት እየተካሄደ ነውና አንቺም ካለሽበት አገር ሆነሽ ካለሽ ጥሪት አዋጥተሽ ይህ ፕሮግራም እንዲካሄድ ስላደረግሽ በቅድሚያ እኔ አመሰግንሻለሁ በሊቀ ትጉሃን መምህር ገብረ መስቀል ስም። ይህን ለማድረግ ምን አነሳሳሽ? የተዋወቅኳቸው የዛሬ 25 ዓመት ነው እና ሎስ አንጀለስ ዮሐንስ መጥምቁ ማህበር አለን። 25ቱን ዓመት እኔ ነበርኩኝ የማካሄደው ማህበሩን። አዎ፣ በአመት 3 ጊዜ ልካለሁኝ ወይ ይዤ እመጣለሁኝ እና ከእሳቸው ጋር ብዙ ጊዜ ስለቆየሁኝ ቀደም ሲል ነው። አዎ፣ 25 ዓመት 25 ዓመት የልገሳ ፕሮግራም የመስጠት ፕሮግራም ነበረሽ ማለት ነው። በጣም ጥሩ ነው። የዛሬውን ዝግጅት እንዴት አየሽው? በጣም ቆንጆ ነው። ደስ ይላል። በጣም ደስ ይላል። በጣም ደስ ይላል። በጣም ደስ ይላል። ልብ የሚነካ ነገር ነው። ልብ የሚነካ። አዎ፣ ከበዓሉም ጋር በጣም ከክርስቶስ ልደት ጋር። አዎ፣ የተቸገረውን ማብላት፣ ለሌላው ማሰብ በጣም ጥሩ ነገር። ሁላችንም ኃላፊነት አለብን ኢትዮጵያዊ እንደመሆናችን መጠን። ያው ነዳያኑም ተደስተዋል፣ ሁሉም ተደስተዋል፣ ሰጪዎቹም ተደስተዋልና ይህን አሰባስበው እንደዚህ ያደረጉት ሊቀ ትጉሃን መምህር ገብረ መስቀል ስለሳቸው ስምንት ያለቸው እግዚአብሔር እድሜና እንትን ይስጣቸው፣ እድሜ ይስጣቸው። አንቺም እንግዲህ ወደፊት በዚህ በበጎ ተግባር ለመቀጠል ሌሎችም ሰዎችን አስተባብረሽ ብዙ ነገር ታደርጊያለሽ ብለን እንጠብቃለን። አዎ፣ እቀጥላለሁ። መልካም የገና በዓል ይሁን ለሁላችንም። እህቴ እንኳን ደህና መጣሽ፣ እንኳን ለገና በዓል አደረሰ፣ እንኳን አብሮ አደረሰ። ከየት ነው የመጣሽው? ከአሜሪካ ነው የመጣ። ማልበል ስምሽን? አዲስ ሰንደቅ እባላለሁ። አሜሪካ የት ስቴት? ሜሪላንድ። ዛሬ ዝግጅት ተደርጎ እንግዲህ ነዳያን እየበሉ ነው እየጠጡ ነው። በዓሉን አስመልክቶ ትልቅ ፕሮግራም እየተካሄደ ነው። የዛም ደግሞ በርካታ ሰዎች አሻራቸውን አኑረዋል፣ ጥለዋል። ከኪሳቸው ከጥሪታቸው ብዙ ነገር አድርገዋል ይህ ፕሮግራም እንዲዘጋጅ ስለ ነፍሳቸው እና አንዷም ደግሞ አንቺ ነሽ እና ስለዚህ ዝግጅት ምን ትያለሽ? እግዚአብሔር ፍቃዱ ሆኖ ለዚህ ምድር አብቅቶን በዚህ ሰዓት እዚህ ቦታ በመገኘታችን እግዚአብሔርን አመሰግነዋለሁ። ሁሉ የእሱ ፍቃዱ ነው። ለዚህ ሰዓት በቅተናል። ከዛ ሁሉ ፈተና ወጥተን እዚህ በመድረሳችን እግዚአብሔር እናመሰግናለን። ገንዘብም እያሰባሰቡ በርካታ ነገር እያደረጉ ነው እና ሊቀ ትጉሃን መምህር ገብረ መስቀል እሳቸው እናንተን ሁሉ ሰብስበው ይህን እንድታደርጉ አድርገዋል። ስለ እሳቸው ምን ትያለሽ?
እሳቸው እንግዲህ በዩቲዩብ ነው እናቀምት ምን ለውዛ ምን ከታተለው ምን ተዋወቀው ትልቅ አባት ናቸው ትልቅ ስራ ይሰራሉ እሳቸውም ሰርተው እኛን ያሰሩ ነው ያለውና ትልቅ ነገር ነው እግዚአብሔር መስከን እንደዚህ አይነት አባት ማግኘት ቀላል ነገር አይደለም ባሁን ሰዓትና እግዚአብሔር መስከን በእለቱ በመሳ ግብጃው ላይ ከተለያዩ አካባቢዎች በመራሃ ግብሩ የታደሙ ወገኖች ስለ ሁኔታው የተመለከቱትና የተሰማቸውንም ነግረውናል መምህር እንግዳ ወርቅ ካሳሁን ባላለሁኝ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙሃን የማርኬቲንግ ክፍል ዋና ክፍል ኃላፊ ነኝ ዛሬ ያው ባየሁትም ነገር የተሰማኝን እንዲሁም ደግሞ አጠቃላይ ሲደረግ ከነበረው ባለፈውም የገና ዋዜማ ላይ ከነበረው ነገር አንጻር በተለይ ሲ በአመት አራት ጊዜ የሚደረገው የነዳያን ምገባ የተቸገሩ ወገኖችን ድጋፍ በተመለከተኛም በዜና ሽፋን ስለምንሰጠው እናቀዋለና ለተቸገሩ መርዳት ያዘኑትን ማጽናናት ከተጎዱት ጋር ከተጨነቁት ጋር በትምህርተውን ጌልም በምግበ ስጋም ድጋፍ ማድረግ ይሄ በጣም የጽድቅ ስራ ነው በዛ ላይ በቋሚነት የሚረዱ ከመቶ በላይ አረጋውያን 150 አካባቢ የሚጠጉ ጻናትም ጭምር ያሉበት ማህበር ነውና ይሄ አይነት አሰራርና ሐሳብ በቤተክርስቲያን ውስጥ ቢስፋፋ በየደብሩ እንዲህ አይነት ነገር ቢኖር ማህበራት በዚህ ደረጃ ቢጠነክሩ አሁንም ዛሬ እንደተመለከትነው ነዳያን በልተው ጠጥተው ምግበ ስጋን ብቻ አይደለም ምግበ ነፍስን ወንጌልን ደግሞ አግኝተው በመሄዳቸው ፍጹም የወንጌል ስራና የተቀደሰ ስራ ነው ብዬ ነው ማምነው የምሳ ግብዣው የተደረገላቸው ነዳያን ወገኖችም በየአመት በዓሉ ይህ ግብዣ እንዳልተቋረጠባቸው ገልጸው ምስጋናቸውንም አቀርበዋል ከየት አካባቢ ነውት እኔ አዎ ደራ ደራ አካባቢ ነው ማለት ነው ይሄው ለገና እንግዲህ ሊቀት ጉሃን በመህር ገብረ መስቀል አሰባስበው ይህንን ዝግጅት እንዲዘጋጅ አድርገዋልና ምን ተሰማውት እግዚአብሔር ይስጣችሁ ብሩክ ያርግልኝ ሻርጋጩ አሜን ወናገር ሰውራጩ አሜን ማናቹ ተስተሚወሮ ተሚወሮ ያውጣጩ አሜን አንካቹና ዶቼ አሜን ዛሬ እዚህ ዝግጅት ላይ ተገኝተው ነው ያገኘነው ተኛና ስለ ዝግጅቱ ምን ይላሉ ዝግጅቱ ልጅን የሐጀ ማርያም ይስላፍ ተደረገ ነው ዝግጅቱ ስለዚህ አሁን ስለበሉት ስለጠጡ ስለተ የዛሬው ደሞ ይወራል ተባረኩ ብረኩኑ እንዲhallም የለ እርሚያችሁ ረይም ይሁን ክፉን ወዲያ ይበለው ዲያጎን ያቀርበው ተባረኩ ብርኩኑ እኔ አገሬ ለሚ ነው ያሁን ያለው ቀጨኔ ነው ከቀጨኔ ነው የመጣሁት ስለዚህ ግጅቱ ምን ይላሉ ሆዴንም በልቼ ሄውለ ልጆች ምራትዬ መድሃል ያለም እዚህ ግቢ አድባር አገልግሎቹንም እሳቸውንም እድሜና እንጀራ ይስጥልኝ አሜን ከፍ ከፍ ያርግልኝ አሜን ፋንካብኝ አሜን አድባራው ጋር የበለጠውን እንጀራ ይስጣችሁ አሜን አገልግሎቹንም እሳቸውንም በሞት እንኳን ተድሮ ማደራ ባታው ያደራ አበበ እንድቀብረን ብዬ ይኸው ዛሬ በስንት አመቴ ተመልሼ ሆዴን ጠግቤ በልቼ ወደ ቤቴ ልወጣ ነው እግዚአብሔር ይስጣችሁ እግዚአብሔር ያቆያችሁ አሜን የቀጨኔ መድኃኒዓለም ይቻድባት ሁላችሁንም ታቆይልኝ አባቴ ስሞትን ማለት ሙሉነህ ይማኑ ይባላል ሙሉነህ ይማኑ ይባላል ይማኑ ከየት አካባቢ ነው የመጣው እዚሁ አካባቢ ነው እዚሁ አካባቢ አደባው ጋር ፕሮግራሙን እንዴት አገኘሁት እኔ ተጠብቀው ተባለ ነው የሆነብኝ ትልቅ ግን እኔ ዛሬ መጀመሪያ ነው ስገባ ተወነቀ ደግሽ ማይቼ እኔ ነብያን ቀኛን እንደታረገ ነገር ደርሰው በዛት በጣም ጠግብ ያለው በጣም ደስ ብሎኛል እግዚአብሔር ያቆየልን እግዚአብሔር ይስጥልን ተባባሪዎች አሉና ከውጭ ሀገር የመጡ ስለነሱስ ምን ይላሉ ይሄ እድል ነው በእውነት እኔ ልንገርህ ዛሬ እንኳን ተፈጠርኩ አልኩ በቃ በእውነት ያን ሁሉ አሰልጥም ደሞዚ በመደስ እኔን በማየቴ የሁሉ ነዳያን በማየቴ እነሱ ደስ ብሏቸው እንደብቀኝ ሲባሉት ጠቅ ባያቴ ግን ተደስቻለሁ ሁላችሁንም እግዚአብሔር ይስጥልን እግዚአብሔር ይቆይልን ማርያም ክርስቶስ ይጠብቅልን ድንግል ማርያም ትጠብቅልን እሷ በፈቃዱ አሰብስባ እናንተ ሁሉ ሰንተን በላዚ ያደርሳ ለዚህ ያደርሰን አምላክ ሁላችንም እግዚአብሔር ይስጥራችሁ ለኮሚቴዎቹም ለሁሉም ለተቀመቀበው ለዚህ አባልጠቅ ለሚቀምሰው ሁሉ አጋው በረከቱን ይስጥልን እንላለን የቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዘይና ማርቆስ አንድነት ገዳም ዋና አስተዳዳሪ መላከ ብርሃን ቆሞስ አባ ገብረ ስላሴና ሊቀ ሕሩያን የማነ ብርሃን ገበየው
የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር ስራ አስኪያጅ በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የሚከናወነውን ይህንን መልካም የመረዳዳት ተግባር በተመለከተ የበኩላቸውን ብለውናል። ይህ መርሃ ግብር በመምህር ሊቀ ትጉሃን ገብረ መስቀል መነሻነት በሰፊው በወንጌል አገልግሎት የቆየ ማህበር ነው። ይህ ማህበር ደግሞ አላማው ይሄ ስለሆነ ግቡም ይሄ በመሆኑ ሰፊ ስራ እየሰራ ከውጭም ከሀገር ውስጥም ሰዎችን በማሰባሰብ በማስተማር በመምከር በሰፊው ስራ የሰሩት ያው እሳቸው ናቸው። በእሳቸው መነሻ ሲገለገልና ሲሰራ የቆየ ቢሆንም አሁን ግን እየጨመረ እያደገ መጥቶ አብዛኛውን በውጭም በሀገር ውስጥ ያሉ ተከታዮችም ይህን ነገር ተረድተውት የቻሉትን ሁሉ እያደረጉ ከእለት እለት እየጨመረ በሰፊው እየተገለገለ ይገኛል። ይሄ ደግሞ ትልቁን የአንበሳውን ድርሻ እየተወጡ ያሉ ያው ሊቀ ትጉሃን እንደሆኑ ይታወቃልና እሳቸውንም ሳናመሰግን አናልፍም። እግዚአብሔር ስራ የሚሰራበት ጊዜ አለው፣ የሚሰራበትም ሰው አለውና ይህንም መነሻ አድርጎ ሰዎችን እግዚአብሔር በሰው ላይ እየተናገረ ተናጋሪ እግዚአብሔር እንዳለ ሆኖ ግን በሰዎች ላይ አድሮ እየተናገረ መልእክቱን እያስተላለፈ አይምሯቸውን እየከፈተ የቻሉትን ሁሉ እንዲያደርጉ እያደረገ ይህን ስራ እያሰራ ይገኛልና አገልግሎቱ በሰፊው እየተከናወነ ያለ ከሀገር ውስጥም በውስጥም ያሉ ሰዎች ይህን ሰፊ ስራ እየሰሩ ይገኛሉና አገልግሎቱ ይህን ይመስላል። ነገም ይቀጥላል። እንደሚታወቀው ይህ የነዳያን እርዳታ እንቅስቃሴ ካረገ ሳምንት ይሆነዋል። እንዲሁ ሐሙስ ነው የጀመረው። ከሐሙስ ጀምሮ እንደምታዩት እስከዚህን ቀን ይህ አገልግሎት ይሰጣል። በመሰረቱ በቋሚነት ዛሬ ይከናወን እንጂ በዚህ ገዳም ላይ እለት እለት የተቸገሩ ሰዎች ይረዳሉ። መጠው ጠይቀው ችግራቸው ሳይፈታ ለጥያቄያቸው መልስ ሳያገኙ የተመለሱ ሰዎች አይገኙም በዚህ ቦታ ላይ። ይህ ደግሞ በአገልግሎቱ ሰው በመርካቱ በሚሰጠው ስጦታ በግልጽ ተደራሽነቱን በማየት እነሱ የሰጡት ሳንቲም በተሻለ መጠን ተጨምሮበት ወደ ድሆች እንደሚደርስ ህዝቡ እየተረዳ በመምጣቱ ህዝቡም አብሮ ይሳተፋል። ተቋሙም ይህን አገልግሎት በሰፊ ይሰጣልና በዚህ ነው የሚከናወነው። እንደምታየው ብዙ ነዳያን ናቸው የተሰበሰቡት። ማለት የድሃ ድሃ የሆኑ ወገኖቻችን ናቸው የተሰበሰቡት። እነዚህን እኛ ተደስተን ስንውል እነሱም ደስተው መዋል ስላለባቸው ነው። ስለዚህ እዚህም በተጨማሪ ደግሞ በአስሩም ከክፍለ ከተማ ውስጥ 120 የሚሆኑ ባልጋ ቁራኛ በደዌ ዳኛ ተይዘው 120 አረጋውያን አሉ። እነሱንም በየቤታቸው ይደርሳቸዋል። ወጣቶች አሉ፣ በየቤታቸው ወስደው እንኳን አደረሳችሁ ይሏቸዋል። ከዛም ተጨማሪ የሚሰጣቸው በየወሩ ገንዘብ አለ። ተጨማሪም ደግሞ ይሄ ምግብ ይደርሳቸዋል ማለት ነው። እና ስለዚህ እንግዲህ ፍኖተ አብርሃም በዓመት በዘመን መለወጫ የጌታ ልደት፣ የጌታ ትንሣኤ እነዚህን ያው የነዳያን ግብዣ ያደርጋል ማለት ነው። ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ማስተማር ነው፣ ቃሉን መዝራት ነው። በመጀመሪያ ህዝቡ ንስሐ እንዲገባ ወንጌል እንዲማር ወደ ቤተ ክርስቲያን እንዲመለስ ከእግዚአብሔር ጋር እንዲታረቅ ያደርጋሉ። ከዚህ በተጨማሪ ደግሞ ካስተማሩ በኋላ ሰው አስራት በኩራቱን ለእግዚአብሔር እንዲሰጥ ያስተምራሉ። ከዛም በኋላ ከገባቸው በኋላ ክርስቲያኖች ካላቸው ነገር ትንሽ ያው እንትን ብለው በየአመቱ ይህንን ያደርጋሉ እና ትልቁን ስራ እየሰሩ ያሉት አባታችን ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ናቸው። ስለዚህ በጣም የምናከብራቸው በጣም የምንወዳቸው እውነተኛ የቤተ ክርስቲያን ልጅ፣ እውነተኛ የቤተ ክርስቲያን አባት። በተጨማሪም በዚህ አካባቢ የሚጠሩት የድሆች አባት ተብሎ ነው የሚጠሩት እና ስለዚህ ረጅም እድሜ የተሟላውን ጤንነት ለእሳቸውም እንዲሰጥልን ብሎም ደግሞ በዓለም ዙሪያ ላሉና ይህንን ገንዘባቸውን አውጥተው በከርሰ ርሁባን ማለት እንደው በዚህ ለችግረኞች እንዲደርስ ያደረጉ ወገኖቻችንም መድኃኔዓለም በቸርነቱና በምሕረቱ ጠብቆ እንዲያኖርልን ለወደፊትም ደግሞ በዚሁ ይህንን በጎ አድራጎታቸውን እንዲቀጥሉ እንላለን። እንግዲህ አመሰግናለን። በመጨረሻም ለዚህ በጎ ተግባር
በገንዘብና ነዳያንን በማስተናገድ የበጎ ተግባር አገልግሎት ለሰጡ ሁሉ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ምስጋናቸውን አቅርበዋል። በየአመቱ ይህንን ስራ ስንሰራ ከ30 ዓመት በላይ ሆኗል። እኛ ድልድይ ነን። አገናኝ ሰጪውንና ተቀባዩን አገናኝ ድልድይ ነው። የሃይማኖት እውቀት ማስፋፊያ ማህበር ሰጪውንና ተቀባዩን በማገናኘት ድልድይ ሆኖ ከ30 ዓመት በላይ በአመት 4 ጊዜ ይህን ድግስ ይደግሳል። አዲስ ዓመት፣ ልደት፣ ትንሣኤ፣ ሐምሌ ሥላሴ ነው ድግሱ የሚደገሰው። በዚህ መልኩ ወንጌል ይማራሉ፣ ምሳ ይበላሉ። ዛሬ የነሱ ቀን ነው። እጅግ ደስ ይለናል። በዚህ መልኩ እናሳልፋለን። እኔ ዋና መልእክት ማስተላለፍ ፈልገው በመላው ዓለም ሆነው ይህንን በኢንተርኔት በዩቱብ በቴሌቪዥን እያዩ እንጠቀማለን ብለው ገንዘባቸውን፣ ጉልበታቸውን፣ እውቀታቸውን ያላቸውን ነገር ሁሉ በመመጽወት መስዋዕት እየከፈሉ ነው። እኛ ግን ለማገልገል ነው የቆምነው፣ እናገለግላለን። እንግዲህ አብርሃምን ድንኳን ጥለን እንግዲህ አይበትገብም። አንዳንዶቹ ዛሬ ከውጭ ሀገር እዚህ የመጡት በኢንተርኔት አይተው ነው፣ በዩቱብ አይተው ነው። ዛሬ ግን እኛ ቆመን እዛ እናስተናግዳለን ብለው ዛሬ አሁን ደስ ብሏቸዋል። በቃ ራሳቸው እና ግማሾቹ በሬ የገዙ ናቸው። ብዙ ገንዘብ ይዘው መጥተው ለዚህ አገልግሎት አውጥተዋል። ከዚህም በፊት ሐሙስ ዕለት ለአመት ባልሞያ ዱቄት ዘይት መግዣ ለ720 ሰው ሰጥተናል። ዩኒፎርም ለብሰው የምታያቸው እነኚህ 92 ቮለንተሪዎች ናቸው፣ ነፃ አገልጋዮች ናቸው። ታዛቢ ያለ አገልጋይ አለ፣ ወጥ ቤት አለ፣ ጠላ ቤት አለ፣ እንጀራ ቤት አለ። ሁሉም በነፃ 92 ቮለንተሪ ነፃ አገልጋይ ኮሚቴ አለ፣ ገንዘብ ሰጪ አለ። በማህበር በግል እንደዚህ እያደረጉ የሚሰጡ አሉ። ይሄ ብቻ አይደለም፣ 120 አረጋውያን አሉ የሚጦሩ፣ 150 ህፃናት አሉ የምናሳድጋቸው። ይሄ በአመት በዓል የምናበላው አለ። ለአመት በዓል ደግሞ ዱቄቱ፣ ዘይቱ፣ ዶሮ፣ ስጋ ለሚያስፈልጋቸው ከቀበሌዎች ጋራ ከክፍለ ከተማዎች ጋራ በመሆን የምንሰጠው አለ። በውሃ ግምራ ሀገረ ስብከት ለነሱ የየአቅማችንን ልከንላቸዋል። ስለዚህ እነሱም ተፈናቃዩን ይዘው እየረዱ ስለሆነ ለነሱ ደግሞ የአቅማችንን ልከንላቸዋል ማለት ነው። እና ገዳማት ደግሞ አሉ። ገዳማት ጾም ማስያዣ በመጀመሪያ ተልኮላቸዋል። አሁን ደግሞ መፈሰኪያ ተልኮላቸዋል። የአቅማችንን ሁሉ ለማገልገል የተሰለፍን ስለሆነ ተጠቀሙብን ነው። መጠቀም ጥሩ ነው። ሰው እድሜው የተወሰነ ነው፣ መቼ እንደሚሄድ አይታወቅም። በዚህ ደግሞ በአገልግሎቱ መጠቀም ሌብነት፣ ውሸት የሌለበት ነፃ፣ ሁሉም የሚያየው፣ ሁሉም ገብቶ የሚሰራበት፣ ሁሉም የሚያገለግልበት ስለሆነ ነፃ አገልግሎቱን ተጠቀሙበት እንላለን። መልእክት ይህን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ለዚህ ያደረሰን እግዚአብሔር ይመስገን። ውድ የኦርቶዶክስ ተዋህዶ ልጆች፣ ቅዱስ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በስራ ይገለጻልና ከሃይማኖት እውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1425516969 በአቢሲኒያ ባንክ 7374475 በአዋሽ ባንክ 0132050 3998 00
በወጋገን ባንክ 0898 05 67 30 301 ለበለጠ መረጃ በስልክ ቁጥሮቻችን በ0909604152 በ0920744622 በ0911147521 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።